እነዚህ ቃ ሳጥን ውስጥ በአራት ዋና ዋና ክፍሎች ክፍሏቸው ይገኛል ሴሌክት ዲዛይን ዶክመንት ሞር በሚል ከፋፍሏቸዋል እያንዳንዱን በተናጠል እናያለን እዚ ከላይ ሴሌክት ሚለውን ስንመጣ አሮውና ማርኪ በሚል ከፋፍሏቸዋል ማለት ነው አሮውን ስንመርጥ በኢንፎርሜሽን ቦክስ ውስጥ መረጃ ይሰጠናል ማለት ነው እዚ selection method ውስጥ partial method እና full method አለ እዚኛው ደግሞ geometrical method ነው ለምሳሌ ያክል selection ለማሳየት እንዲጠቅመን ከdesign well የሚለውን ነገር ወስደን እዚ selection ለማሳየት የሚጠቅመን የሆነ element ካልሰራን በቀላሉ ለመገንዘብ ይከብደናል ይሄንን ናለን አሮ ሚሎ ገባና እዚ partial selection ማርጭ እዚ ጋር መናያት partial selection ማለት የምንፈልጋትን ብቻ ይመርጥልናል ቀጥሎ ያለው full selection ነው ኤ እንደ partial የምንፈልጋትን ብቻ select ማድረግ አይችልም ሁሉን select ሁሉን ዊንዶውስት እዚች ምናያት ዊንዶውስት ማስገባት አለበት ማለት ነው ሁሉን ሴሌክት ለማድረግ ዊንዶውስት ካላስገባን ሴሌክት ማድረግ አንችልም partial selection ሁለቱንም መጠቀም እንችላለን በpartial selection እችን የምፈልጋትን ፓርትና full ዊንዶውን ሞልተን የምፈልጋትን ሴሌክት ማድረግ ያስችለናል ማለት ነው